ባለቤትሽ ተስፋዬ ወልደ ኢየሱስ ነው። ተስፋዬ የቱ ጋር ነሽ? እዚህ ነኝ። እንዴት ነሽ? እግዚአብሔር ይመስገን። ጠዋት ነበርሽ? አሁን መተሽ ነው? ጠዋትም ነበርኩኝ። አሁንም አለሽ? አዎ። እንኳን ኖርሽ። ነይ ወልደ ኢየሱስ። እልልታ ጭብጨባ ስለ ጌታ ከፍ አድርጉና። ሃሌሉያ። አሜን። በጣም ጎበዝ ሰራተኛ ነሽ። አሜን። ትደክሚያለሽ ትደክሚያለሽ። ድካምሽና የገቢሽ ምንጭ እኩል አይደለም። እውነት ነው። ሩጫሽ ሌላ፣ ኑሮ ሌላ። እውነት ነው። ውሎሽ ሌላ፣ ምታዩ ሌላ። እውነት ነው። ሰዎች ላንቺና ለቤትሽ የሰጡ ስም ሌላ፣ አንቺ ደግሞ ማታ ማታ ገብተሽ እራስሽን ማለት ነው ሂሳብ ሰርተሽ ምታየው ህይወት ሌላ ነው። እውነት ነው። እግዚአብሔር ፈጽሞ አይገናኝም። እውነት ነው። በተለይ ማለት ነው የት እንደሚያንቺ አታውቅም። በየወር ሲታይ ሁሌ ማለት ነው እየበዛ አይደለም የሚሄደው፣ እያነሰ እያነሰ መጥቷል። እውነት ነው። እግዚአብሔር ግን እንዲህ አለ፣ ከዛሬ ጀምሮ አለ የመጀመሪያው ማለት ነው በምድራዊ በረከት ይባርክሻለሁ። አሜን፣ ሃሌሉያ። በምድራዊ በረከት ይባርክሻለሁ። አሜን። ትላንትና ሰዎች ባስቀመጡ ቦታ አልተገኘሽም። ነገ ራሱ ማለት ነው ሰዎች መገመት እስከማይችሉ ድረስ በልዩ ቦታ አስቀምጥሻለሁ። አሜን። ትላንትና በዝቅተኛ ቦታ፣ አሁን ደግሞ በመልካም ቦታ አኖርሻለሁ። ያንቺ ህይወት ሁሉ ያማረ ይሆናል። አሜን። 1 2 3 4 ልጅ ስታለሽ አራት ልጅ አለሽ። እሱ ለስገታ ልታችሁ ሰባ እልልታ ሰባ ከሙዚቃው ጋር ሃሌሉያ። በገናዬ ከተሰቀለበት ይውረድና ቀን ለቀየለት ሁኔታው ሳይቀያየር አውቀበትን ለላንተ መዘበር በገናዬ ከተሰቀለበት አምጡትና ቀን ለቀየለ ሁኔታው ሳይቀያየር አውቀበትን ለላንተ ምስጋና ለሶሲ ምስጋና ለስም ምስጋና ለመብር የገባህ ጌታ ለኢየሱስ አይጓደልብም። ምስጋና ለስም ዝማሬ ለገብ የገባህ ጌታ አይጓደልብ ባሪያዎች ወይን ቤት ተጥለው በዚያ መልኩ ቅዱስ ቅዱስ ብለው የወይኒውን መሰረት አናውጠው። ሃሌሉያ። አሜን። ጌታ ይችላል። አሜን። ጌታ ይችላል። አሜን። ታላቅ ወንድሜ ስሙ ዳዊት ታላቅ ወንድሜ ስሙ ዳዊት ነው። ያንቺ ልጅስ ዳዊት ነው። ሃሌሉያ። እልልታስ እልልታችሁ ሰማ። ሃሌሉያ። ገስታው ስለ አንድ በጣም ጥሩ ልጅ አለ። ጸላይ ልጅ ነው። መልካም ልጅ ነው። ስሙ ኢዮብ ይባላል። ኢዮብ የመጀመሪያ ልጄ ነው። ምገርም ነው። ክብር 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 እሱማ ሞኝ ነው። ጊዜውን ይፈጃል። ኢየሱስ ኢየሱስ እያለ እድሜውን ይፈጃል። ቢሉ ይቀ ዘነፎች መንደር አንዳንዶቹ ከእንግዲህ ማዳኑን ያሉ አይኖቹ በምድር መቶ ጥፍ በሰማይ የዘላለም ሕይወት አለን በኢየሱስ ብዬ አልከሰርኩም አላፈርኩም አትናንተም ብዬ አልከሰርኩም አላፈርኩም ጌታን ጌታ ብዬ ከትላንቱ ይልቅ ብሷል ምስጋና ብሷል ምስጋና ብሷል ምስጋና ምስጋና የባሰበት እስ ብሷል ዝማሬ ብሷል ዝማሬ ብሷል ዝማሬ አልከሰርኩም አላፈርኩም አትናንተም ብዬ አልከሰርኩም አላፈርኩም ከትላንቱ ይልቅ ብሷል ምስጋና ብሷል ምስጋና ብሷል ብሷል ምስጋና። ሳሮን እቹትና ሁለተኛ ልጄ ናት። ላታቱ ከመማሳላሩ ዘነ ወደ መልካም ክብር መሻገር ይሆንልሻል። አሜን። ካሁኑ በኋላ የልጆቼ ነገር አይገደብም።
አይገደብም። በትዳራችሁ ይባርካል፣ በልጃችሁ ይባርካል፣ በኑሮ ይባርካል። አሜን። በኢትዮጵያ ውጭ በኢትዮጵያና ከኢትዮጵያ ውጭ ብሮችን አዘጋጃለሁ። አሜን። የነሱን ክሳራ የነሱን ውርቀት አላሳይሽም። አሜን። ገና የነሱ ልጅ ልጅ ከምታይ እድሜ ጨምርሻለሁ። አሜን። እኔ በጎንሽ እቆማለሁ። አሜን። ከዚህ ቀን ጀምሮ ስምሽ ፈጽሞ አይወድቅም። አሜን። እግዚአብሔር እንዲያደርግ ያው በጌታ ፊት ስምሽ የመጣ መርገም አየው ከከበደ ቤት ከበደ አባቴ ሰብር ያለው። አሜን። ወደ አዲስ ብራም ሻገር ሆኖ ልሻል። አሜን። ዛሬ ትቀብ ያለሽ ጸጋው ይሰራል። አሜን። በጣም ጸላይ ነው የምትሆኚ። አሜን። ከዛሬ ጀምሮ ክፉ ሰው መሆን አትችም። አሜን። የጌታ ክንድ ያገኝሻል። አሜን። በኢየሱስም ሆነልሽ። አሜን። የምትለው ጉዳይ አለ? የምትለው ጉዳይ ኢየሱስ ጌታ ነው። አሜን። አንድ ነገር እናገራለሁ። በዛሬ ቀን በህይወቷ ላይ አዲስ ሆኖ ምንጭ። አሜን። እስከ ዛሬ ብዙ ሞክረሽ ብዙ ለፍተሽ ያጣሽው በረከት እንደ ድንገት ወደ እጅሽ ይገባል። አሜን። ከአሁኑ በኋላ በዛ ውርደት ስፍራ አትቀመጭም። አሜን። እግዚአብሔር እኔ አከብርሻለሁ አለ። አሜን። ከዛሬ ቀን ጀምሮ በክርስቶስ ኢየሱስም በልጆችሽ ላይ ያለው መርገብ ሁሉ ሰብራለሁ። በስራ ማውጣት ይሆንላችኋል። በነገር ሁሉ ስኬት ይሆንላችኋል። በትንሳኤ ጉልበት